እነዛን ሰዎች ብቻ ነው ያየሁትኝ አንዋኗራቸው ብቻ ሳይሆን አሟሟታቸው ጭምር ምንም ያስረግ የሚያስቀና ማለት በቃ ይሆነ ለሞታቸው ጣር የለውም የሚለው አያጣጥሩም አታገላብጣቸው አይሰቃዩ እንደምን ደና ነው ብለው ስትመለስ ሞተ ነው የምትባለው ምን ስቃይ የለለው ሹ ነው የሚለው በቃ ንጥቀት ይመስላል አሟሟታቸው ራሱ ጣር የለው ሹ ነው የሚያረግ እና እንደዚህ አይነት ነገር ነው ይሆነ አሳፍ ያየው እና ምን አለ የነሱን ህይወት ከመኖር እስከ መሞት ያለውን አንብቦ አጥንቶ ሲጨርስ ከሰር ያለው በከንቱ ጄን ታጠብኩ በከንቱ ጌታ ጌታ አልኩ በከንቱ ጽድቅ ጽድቅ አልኩ በከንቱ ቅድስና ቅድስና አልኩ በከንቱ ተለወጡ ተለወጡ የሚል ስብከት ሰብኬ ሰዎች ሁሉ ጨቅጫቃ ሰባኪ ያሉ በከንቱ የሚል ግብ ጋር ደረሰ። ስለዚህ እግዚአብሔር አየውና ሰው እንዲህ ካሰበ አለ መልኮት እንዲሚታሰበው ከመቅደስ ውጪ ከዋለ ነው። ስለዚህ የሰውዬ አስተሳሰብ እንዲቀየር እጁን ይዞ መለሰው ቤት ወደ መቅደስ መለሰው ልክ ወደዚህ ቤት ስራ ሲገባ ኃጢአተኛው እንደ ሊባኖስ ዝግባ አብቦ ነበር አለ። ፖዚሽን ቀይሬ ድግሜ ሳየው እንኳን ኃጢአተኛውን የቆመበትን ማለት የገለጠው ላይፍ አጣውት ምን ማለት ነው ያ ያማረ ቦርጭ ጠፋብኝ ያ የሰባ ፊት ጠፋብኝ ያ የከበረ የሚባል ነገር ጠፋብኝ ምን አጠፋበት ካላችሁ ቦታው ላይ ጠፍቶ አይደለም የገባበት አትሞስፌር የጀመረው አዲስ ህይወት የመረዳት ዓለሙን ሺፍት የሚያደርግ የእግዚአብሔር መገኛ ተቆጣጣረው የክብር ያገኛችሁ ኢየሱስ ሃሌሉያ ሁሉን ከደጅ ማየት ሳይሆን ገብቶ ማየት ክብር ለእግዚአብሔር ከክብር ዓለሙስ ማየት እንደ እግዚአብሔር ቃል ማየት እንደ መንፈስ ቅዱስ ወግና ስርዓት ማየት አይ በተለወጠ ወስጥታይ ከውጪ ከፍ ያለ የመሰለ ሁሉ ስትገባ ያንሳል ሁሉን የሚበልጥ ወግ ያለው የት ነው እዚህ ስርዓት ውስጥ ነው። ስለዚህ እሳቱ ስለጠፋ ሰውየው ምን አደረገ ከመንደር እሳት አመጣና ለኮሰው አይገርማችሁ እዛው መሰውያው ጋር ገደለው ይላል እግዚአብሔር። ለምን ገደለው ሲባል የማይነካ ፓርት ነክቷል ሊቀየር የማይገባ ቦታ ቀይሯል እሱ ማን ነው ካላችሁ እሳት። እሺ ወደ አዲስ ኪዳን እናምጣው። በህይወታችሁ ሰዎች ክርስቶስን በኤልዜብል ብለው ተርፈዋል ለታቸዋል ምክንያቱም ሲጀመርም ለመሰደብ ራሱን ሰው አርጎ ስለመጣ በሰው ልጆች ዓለም ላይ ማንነቱን ሰው ሳያስመስል የመጣው ሆሊ ስፒሪት ይደገማል። ተጠንቀቁ። ጂሰስ የሰው ልጆችን ዓለም ሊቀላቀል ሲፈልግ ክብሩን ትቶ በመልኩ የባሪያ መልክ ይዞ ስለመጣ አንተ ባሪያ ብትለው ፈቅዶልህ ነው። እንደኔ እንደሚለብስ የሚበላ ያልከው እንደዛ ስለሆነልህ ነው ለአቅመ ማለት የደረስከው። አየህ እኛ ሰፈር በእኛ ቁመና ስለተገኘ ከኛ አንዳንዱ አድርገን ቆጠር ነው ኢትስ ኦኬ ምንም አላለም። ያ የእውነት መንፈስ በመጣ ጊዜ ግን አለ መልኩን ቀይሮ አይመጣ የባሪያ መልክ ይዞ አይመጣ መንፈስ ቅዱስ አሜን ናችሁ ወይ ተራ ሆኖ አይመጣ ወደ ሰው ህይወት ከዘላለም በነበረ ማንነቱ ነው የመጣው። ስለዚህ እሱን ግን አለ እንደፈለክ አረጋለሁ ካልክ አንደኛ ስሬት የለም ማለት አይደለም ከሩቅ ሆነ ከቅርብ ሆነ ሐናንያና ሰጲራ ገና ነካስ ያረጉት ጠብ የመሰውያው ሲዝን ስለነበር መንፈስ ቅዱስ አሁን ተልኮውን ተቀብሎት በጀመረበት ሰዓት ላይ ስለተጋጩት ፋ አለ። ቀጥሎ ለምን እንደው እንዲያደረጋችሁ ሲባል ያታለላችሁት ሰውን ሳይሆን ብሎ ማን ነው እግዚአብሔር ነው መንፈስ ቅዱስን ታታሉ ዘንድ ሰይጣን በልባችሁ ክፋትን ስለምን ሞላው ያታለላችሁ ሰውን ሳይሆን ማን ነውና መንፈስ ቅዱስን ማታለል የሚለውን እዚኳልቱ እግዚአብሔርን ማታለል ነው ብሎ አስቀመጠው። ለዚህ ነው መሰውያው አካባቢ የሚደረጉ ስንፍናዎች ቅጣት አላቸው ቅጣት አላቸው። ይሄ ነው የማይነገርን ብዙ ጊዜ አይታችኋል። ብዙ ጊዜ ይሄ በክርስቶስ ላይ የተገለጠው መለኮታዊ ባህሪ ደካማውን የሚፈልግ ኃጢአተኛውን የሚፈልግ አቅም ያጣውን የሚታገስ የመለኮትን ባህሪ ነው በክርስቶስ በኩል የገለጠው እና እየሸሻው ይፈልጋል እየራከው ይመጣል። አንድ በግ ቢጠፋበት 99 አለ ብሎ አይቆም እኔ አልፈልግም 99 ካለኝ ኢትስ ኦኬ ነው ብሎ እሱ ግን አይልም 99ን
አስቀምጦ የት ሄዳል? አሁን ሁለቱም እኮ አሉ። አንዳንዶች 99ን ትቶ ይሄዳል ሲባል አንድ ፍለጋ 99 ይከስራል ያልን ይመስላቸዋል። 99ኙ ያሉት ኮንፈርት ዞን ውስጥ ነው። ትክክለኛ ህይወት ውስጥ ነው ያሉት። አንዱ ከዚህ ህይወት አፈንግጦ ወጥቷል። ስለዚህ ያደረገው እንደው 99 ካሉበት አጥር ይልቅ አንዱ ያለበት ገደል ያሳስበዋል። ስለዚህ ምን ያርገው? ይፈልገዋል። ሄዶ ባገኘው ጊዜ በጣም ይመሰጣል። ክብለ እግዚአብሔር ይሄ የክርስቶስ ባህሪ ነው። ወደ መንፈስ ቅዱስ ተመጣ ግን የሚፈልግህ አይደለም የምትፈልገው ነው። እመነኝ የምትጠማው ነው። ጠብቅ ነው የተባልከው። እንዳታሳዝነው ነው የተባልከው። እሳት ነው። ክብካብ የሚፈልግ ነገር ነው። ለመንፈስ ቅዱስ የሚመች ልብ እግዚአብሔር ይስጠን። እኔ በታሪክ ያውቃለሁ መንፈስ ቅዱስና የመንፈስ ቅዱስ አሰራር ላይ አቃቂር የሚያወጡ ግለሰቦችና ቸርቾች ደርቀዋል። ንቅንቅ አላሉ። በብዙ ዶላር ባጀት እንኳን ወንጌልን ማስቀጠል አልቻሉ። ሄዱ ደግሞ እንደ አሁን ኢንዲጂነስ ቸርች ይባላል አለ ያው እንደ ፉል ጎስፕል ያሉ ቸርቾች ባጀት የላቸው ከጀርባቸው ነጭ የለ ምን የለ ግን እሳት አለ። የኢትዮጵያን ገጠርና ከተማ በሐዋርያት በነቢያት እንዳይመስል በአስተማሪ በግብርና ሰራተኛ አልገባህም። ሰውየው ግብርና ሰራተኛ ነው። በእሳት ይነኩታል። አብሮ ሐዋርያ በሰራተ ትምህርት አስተማሪ የገጠር አስተማሪ ነው። ዝም ብሎ አይለቁትም። አን ወንድማችን ትሚባል ገጠር በብድር ነው በቲቲአይ ተመርቆ ሊሄድ ነው ሲባል መንግስት በቲቲአይ ደሞዝ ይልካዋል። እነሱ ደግሞ በመንግስት ባጀት በእሳት ይልቁታል። አሜን። ማኮሳስ ይሄ ክብር ያገኘ በኢየሱስ አሜን ነው ወይ? አስተማሪ ሆኖ በገባበት ገጠር በራሱ ቤት ውስጥ ቸርች ይከፍታል። እውነቴን ነው የምላችሁ። ከኋላ ጀርባ የለበት ማጥጋ የለበት አንተ እኮ የተቀባ ምናምን የሚል የሚያነቃቃ ነብይ የለበት ማነቃቃም አይፈልግም። በራሱ ደሞዝ ቸርች ይመስላል። ከጥቂት ጊዜ በኋላ ቸርች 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 ባንዴ ሞሉት። አሜን። እሳት በሉ። ይሄ በጣም ያስፈልገናል። ሁሉ ጊዜ ምን ደክመው ከሱ ይወጣን ጊዜ ነው። ባይ ዘ ወይ እሳት በሌለበት ቦታ ሁሉ ብርድ አለ፣ ቅዝቃዜ አለ፣ ሁሉ ነገር አለ። እሳት ባለበት ቦታ ሁሉ መለየት አለ። እሳት አየ ሙቀት ያመጣል። ሙቀቱ የሚገፋቸው አሉ፣ የሚያበስላቸው አሉ። አያችሁ፣ ሙቀቱን የሚጠጉ አሉ፣ ሙቀቱን የሚሸሹ አሉ። ስማኝ በሐዋርያ ሥራ ላይ ጳውሎስ ከመርከብ ተርፎ ደሴት በደረሱ ጊዜ እሳት አነድዱልን ይላል። የሚገርመኝ ወደ እሳት ለመሞቅ የመጡ አሉ፣ እሳቱ ደግሞ ያራቃታለች። እባቢቱ ከየት ወጣች ይላል። በቃ እሳት በህይወት ከሌለ እባብ ይገባባ። አልገባችሁ? አማኝ ከእሳት ህይወት እየራቀ በመጣ ቁጥር ዘረኝነት ይገባበታል፣ ጎጠኝነት ይገባበታል፣ አድመኝነት ይገባበታል፣ ክፋት ይገባበታል። ምን አለፋ ስንቱን ቆጥሬ ጨርሳለሁ። ሁሉም ክፋቶች የጋራ ስም አላቸው፣ እባብ በሚል እባብ ባለበት ደግሞ አብሮት መርዝ አለ። መርዝ ባለበት ቦታ ደግሞ አብሮት ፖይዝኒንግ አለ። ልክ ይሄ ነገር የነካው ሰው ሁሉ ቅንነቱን ይጥላል፣ ክፋቱን ይጥላል። ያልጠረጠረ ተመረጠ። ሶስት ደቂቃ ካወራ ፖይዝን ያደርጋል። እኔ ላስጥላ አልችልም። ያ ሁለት ሰብኬ ይናታል። ሁለት ደቂቃ ሰው ያወርቶ ፖይዝን ያደርጋል። ስለዚህ እሳቱ በነደደ ጊዜ እባቢቱን አወጣት ነው። አሜን። ከየት ወጣች ይላል። ከእሳት ወጣች። እሳቱ ስላራቃት ፍላጎቷን ለማርካት አንድን እጅ መምታት አለባት። የትኛውን ካላችሁ ያራቃትን እሳት ጭራሮ እየጨመረ የሚያስቀጥለውን የዛን ሰው ህይወት መንደፍ አለባት። በህይወታችሁ እባብ ከፈለጋችሁ ያ የተፈለጋችሁበትን ፓርት በጸሎት ተጠሩት። ለምሳሌ ቸርችን መምታት ከፈለግ የሆነ ሁሉን ደብድበህ የማይጠፋ ቸርች አለ። ሁሉ የቆሙበት ግን አንድ ግራውንድ አለ። እሱን ከመታው ይጠፋል። ዝላቸዋል። ጌታ ሲናገር ምንድን ነው? ስለ ጌታ የተነገረ ትንቢት ነው። እረኛው ምታው ምን ይበተናል? አሁን ግቡ ምንድን ነው የዚህ ሰውዬ ካልከኝ እረኛው መምታት አይደለም። እመነኝ። ቆይ ምን አጥፍቼ ነው እኔ ላይ የምትሉ ሰዎች እመኑኝ፣ ምንም አላጠፋችሁም።
መኖራቸው የሚያስቀጥሉ ነበር። ስለዚህ አንተም ስመታ ባንተ ኤግዚስታንስ በህይወት የተሰበሰበ ሁሉ ምን ያደርጋል? ይበተናል። እረኛው መታው ለምን ሲባል ምን ይበተናል? ምክር ነው እኮ በጎቹ እንዲበተኑ ምን ላድርግ ተብሎ ሲጠየቅ ጎበዝ መካሪ ነው። በጎቹ እንዲበተኑ ትፈልጋለህ? አዎ ቀላል ነው። ምን ላድርግ? ሄደ በተናቸዋል ያለው። እስቲ በትን እረኛው አለ ይሰበስባቸዋል። ስለዚህ ምን አድርገው? ማንም መታው እረኛውን በለው። አሁንታቸዋል። በፌስቡክ በሚዲያ በምናምን የሚመቱት ሰዎችን ካያችሁ እኔ አጠናቸዋለሁ። ጥቂቶቹ በስንፍናቸው ነው፣ አብዛኞቹ ግን በሰነፍ የሚመቱት ትልቅ ቪዥን ያላቸው ሰዎች ናቸው። ትልቅ ስራ ከትልቅ ችግር ጋር የሚያስቀጥሉ ሰዎች ናቸው። የዕለት ተዕለት ንግግራቸው እየተመረጠ የሚጠዘጡ ሰዎች ናቸው። ለእነሱ ሰዎች ጸልዩ። ሰይጣን ያለ ምክንያት አይደለም። ካልጠፋ ተናጋሪ የእነሱ ምላስ እየተጠበቀ ይመታሉ። መቼዎቹ ደግሞ ጌታ እንደሚያገለግሉ እንዲያስቡ ያደርጋቸዋል። እባቡ እመነኝ እመነኝ፣ እየተከታተልክ መርዝ እንድትረጭ ግለሰቦች ላይ እግዚአብሔር አይልክህም። ይሄ የኔና የእናንተ የመጽሐፍ ቅዱሱ እግዚአብሔር ስሙን አታጥፋ። እሱ እንዲህ አይነት ታሪክ ሰርቶ አያውቅም። መንፈስን ያስነሳኝ እኔ እንዲያደርጋለሁ ካልክ እመነኝ፣ ማን እንደቀሰቀሰ አጥና። የአባቴ መንፈስ እሱ በፍጹም በፍጹም እርቃን እንኳን ካየ ነጠላ አልብስ ይልሃል እንጂ አንተ ራቁታን ብለህ ስደብ አይልህ፣ በፍጹም አያደርግ። እና የጳውሎስ እጅ ላይ ምን አደረገች ነው የሚለው፣ ተጣበቀች። አያችሁ፣ እሳት ባለበት ቦታ ሁሉ የሚወጣ እሳት የሚርቅ ምን አለ? እባብ አለ። ያ እሳት እንዳይቀጥል ደግሞ እሳት የሚያስቀጥል እጅ እየመረጠ ምንም ያደርጋል፣ አታክም ያደርጋል። ስለዚህ ጳውሎስ አራገፋት ይላል። ምን ላይ? እዛው እሳት ላይ አራገፋት። ክብር ለእግዚአብሔር ይሁን። የሸሸችበት እሳት ላይ መለሳት፣ እዛው ተጠብሳ ሞተች። እግዚአብሔር የጠላታችሁን ምክር አመድ የሚያደርግ እሳት ያንድላችሁ። በቃ አላቅም፣ ወየ ጠዋት ወየ ማታ ወየ ሰንበት ጸሎታችሁን ብቻ ከመንፈስ ቅዱስ ጋር የምታደርጉት ህብረት ገብቷችኋል። እሳት የሚያሸሽ እሳት የሆነ ጠላትን የሚባላ እባብን የሚያርቅ ይሆንላችሁ። ዝም ብሎ ያልተለመደ ጸሎት፣ ዝም ብሎ ኖርማል ያልሆነ ጸሎት፣ ለውጥ የሚከተለው ጸሎት፣ ክብር የሚከተለው ጸሎት ይሄ መንፈስ ያገኛችሁ። ክብር ለእግዚአብሔር ይሆን። ሃሌሉያ። ኦኬ፣ አሁን ወደ ሶምሶን ታሪክ ላምጣችሁ። በጣም በጣም የገረመኝ ታሪክ ነው። የሶምሶንን ታሪክ ስመለከት ምን ይላል? ሶምሶን በስንዴ መከር ጊዜ ሶምሶን ምዕራፍ 15 ላይ ያለውት መጽሐፈ መሳፍንት የፍየል ጠቦት ይዞ ሚስቱን ሊወስድ ሄደና ወደ ጫጉላ ቤት ወደ ሚስቱ ልግባ አለ። አባቷ ግን እንዳይገባ ከለከለው። ለምንድን ነው የከለከለው ብለን ስንጠይቅ አንተ ስላልመጣ ስለሄድክ ሚስትን ውስጄ ለሌላ ሰው ማረጋታለሁ ድሬያታለሁ ብሎ መለሰለት። በዚህ ጊዜ በጣም ተበሳጨ። ይሰው ከተበሳጨ በኋላ ይህንን ከሱ የተወሰደውን ማንነት አቅሎ አላየውም። ስለዚህ ሪቬንጅ ባሰበ ጊዜ 300 ቀበሮ ወሰደ ይላል። እኔ በእሳት አቃጠለ የሚለው ይቀለኛል፣ ግን 300 ቀበሮ አባሩ የያዘበት ግሬስ እደነቃለሁ። እመኑኝ አባቴ ልጆች፣ በዘመኗም ቸር ትልቁ ችግር እሳት እሳት ብሎ ማንደድ አይደለም፣ ያንን እሳት ይዘው ወደ ጠላት እርሻ የሚሄዱ አገልጋዮችን ማግኘት ነው። በጣም የተቸገሩ ሰው፣ በጣም ከባዱ ስራ እሳቱ አይደለም፣ ቀበሮውን ብቷል ወደ ጠላት እርሻ እሳት ለኩሰ ማምጣት አይታችኋል። ስለ ፐርሰን ላይፍ እኮ ነው የሚናገሩ። ከባዱ ነገር መንፈስ እንዲመጣብህ ያለው ቆይታ አይደለም፣ ለሚመጣው መንፈስ የተዘጋጀ ህይወት ጋር አስግድ ማድረስ ማለት ለእሳት ፐርፐዝ ታድነ መያዝ ከቻልክ እድለኛ ነው። ራእይ ባንተ ላይ አለ፣ እግዚአብሔር ለዚህ ክብር ይፈልግሃል ምናምን ሲባል ሲነገሩ የሳምር ያለው ያክል እንደዛ እርር እያለ አይሄድም ወደ ፈለገው። እንደውም አንዳንዱ ትንቢቱ ሳይፈጸም ቀላል ሰው እንዳልመስል ይላል። ገና በእንትን ገና በንግግሩ ማለት እዛ ጋር እንዲህ ብጥ ማለት ቢቻል ኖሮ እኔ 9 ዓመት ላይ አብጥ ነበር ማለት ነው። ልጅ እያለው እግዚአብሔር ሲናገር ስለነበር እዛ ውስጥ አትግቡ። እግዚአብሔር ለዚህ ጉዳይ ፈልግሃለሁ ካለ ዛሬ ላይ ልነጋ እንቅተዋል ማለት ነው።
ወደ ፈለከው እንዳትሄድ ሌሎች ወደ ፈለጉ ምን እንዳይወስዱ ሊያስጠነስ ይፈልግ በጣዋቱ የህወትን የሩቅ እውነት ይነግራል ዛት ፕሮፌሲ በሰማህ እውነትና በሚጠብቅህ ጊዜ መካከለ ያለው ጋፕ ነው የቀበሮነትን የምትተኩት በጣም ከባዱ ፓርትስ ነው 300 ቀበሮ አይደለም እውነቴን ነው ምላችሁ 3 ዶሮ እንኳን አባሩ ለሚያስ ያም ቆግብ እኮ ስትይዘው ይቆማል እይ ብሎ ይቆማል ያኛው ቆይ ይናከሳል በቀላሉ ማያዝም ከያስከውም ለቀቀኝ በጥርስ ነው በጣም ቻሌንጅ ነው እኔ ብቻ አላቅም ያዘው ለምንድን ነው የፈለጋቸው አይገባቸውም በቃ የገባ ሄዶ 300 ቀበሮ ያሉትን ይዞ ከጨረሰ በኋላ ሁለት ሁለቱን ደሞ በጭራ ምን ያረገ እያሰረ ከባሉ ደሞ ይሄ ነው የራሱ ዓለምና ፈቃድ ያለ አያችሁ ይሄ እንደነው እሳት ስትፈልግ ማበረ ይግድ እሳትን ስትፈልግ ኮመን ሴንስ ይግድ ነው አንድ ተመሳሳይ የጠላትን እርሻ ለማቃጠል አንዱን እሳት በጋራ ማንደድ ብዙ ጊዜ ቸርቾች ምን ቸገረው ዘካ አንድ ወንበር ላይ አንድ አይደሉም ሰዎች ግን ያስመስላሉ ስንት እንደሆኑ አንድ እንደሆኑ ያስመስላሉ እግዚአብሔር ከመያስመስሉ ይጠብቃችሁ እንዴት ነው ማለት በእውታችሁ አይደለም ባገልግሎት በትዳር እግዚአብሔር በጣም ልጽሉ የሚገባችሁ ነገር ይሄ የጀመሩትን ቤት የማያስቀጥሉ ሰዎች አሉ አምነን ልብን ከሰጠ በኋላ የታማነ ልብህን አክብረው የሚያስቀጥሉ ሰዎችን በማጣት ብዙዎች ተሰብረዋል ሁለቱን አንድ አርጎ በእሳት ማስቀጠል ከባዱ ኃላፊነት ነው 300 ቀበሮ በጭራቸው ላይ ሁለቱ ላይ አንድ ሁለቱ ላይ አንድ 150 ብርጌድ አዘጋጀ አሜን እንደዚህ ተይዘው የተሰሩና ያበሩ ሰዎች ይውል ወዴትም እሳት ልቀቅባቸው እየመረጡ የሚያቃጥሉት የጠላትን እርሻ ነው አሜን ነው እንጂ ይውል ትናንት የገነባኸውን አታፈርስ አጣፈስ በፍጹም አታረገው ያፈርስ ወደ ጠላት እርሻ ለቀቃቸው የፍልስጤማውያንን ስንዴ እርሻ ምን አረጉት ይላል አነደዱት ቀና ሲሉ ያለ እርሻ ናቸው ያለ ነገ ናቸው ያለ ሶርስ ናቸው ተበሳጩ ማን ነው እንዲያደረገብን አለው ሶምሶን ነው አለው ለምንድን ያደረገብን ሲባል ሚስቱን ላማቹ ስለዳረበት የኛው ሰውዬ ነው እንዲያደረገው ሲባል ተበሳይተው ምን አደረጉ ትናንትና ሚስቱ ለሌላ ሌላ ይዳሩት በሳት ተበቀላቸው አሁን ደግሞ እነሱ ሌላ ሳት አመጡ አባቷንና ሚስቱን በሳት ጨዋታው የሳት ነው ብራዘር ጨዋታው የሳት አቃጠሏቸው አሁን መዳሯ ሳይያዝ መቃጠሏን ሲሰማ ቀጥሎ ያረገው በጣም ልቤን ይነካዋል ጭናቸውን ሰባበረው ይላል ኦኬ አሁን በደንብ ስማኝ ጭናቸውን ሰብሮ ታላቅ ግድያን ገደላቸው ምናቸውን ኃይላቸውን ጽናታቸውን ናረገው መታው አሁን ጭን ስትሰብር የጠላትን የኃይል ሶርስ ስትመታ የመታበት ክንድ ይፈልግ the spirit of revenge መጣ ጭናቸውን ሰብሮ በዋሻ ሲደበቅ ፍልስጤማውያን በኃይል መተው ከበቧት ምድሪቱ ምንድነው ሲባል እንዳደረገብን እንድናደርግበት ብዙዎች አሁን ስለመታ እንድንመታ ይመስላቸዋል አይደለም ኃይላችንን መተዋል ኃይሉን መታለን ሌላ ነገር እንዳደረገብን ሲል ጭናችንን ምን አርጎታል መጥቶታል ሁሉ ጊዜ ይሄን ዝም ብሎ የሚጮህ ጴንጤያቱኑ እንዴ ምታረግ መጣው ምናምን አመን ኖ ጭን ስበሩ አሜን ነው ጥላት በእናንተ ሁኔታ ላይ ጎብዞ የቆመበትን ሴንተር አትራሩለት በመናችሁ በጤንነታችሁ ላይ ነው በቢዝነሳችሁ ላይ ነው በራእያችሁ ላይ ነው በመናችሁ ላይ ነው ጠላት ተጥቶ የተዋጋችሁ እንደገና በቀላሉ መዝለል ያቃታችሁ የበረታባችሁ ጭኑን አገኙት አሜን እሱን መታው እሱን ስትመታው ጠላት ሊበቀል ይመጣል እንዳደረገብን እንድናደርግበት ሶምሶንን አውጡልን ሲባሉ እስራኤላውያን መጡ ምን አድርገ ነው ጠላት የከሰከስክብን ጭን ሰብሬ ነው አላቸው ይፈልጉሃል እናንተ አትግደሉኝ እንጂ ጭን የሰበርኩበትን ይሄንን
እጅ ሰሩታለች ክፍሉ በሁለት አዳዲስ ገመድ አሰሩት ነው የሚለው መንፈስ ቅዱስ በወረደ ጊዜ ግን ክንዱ ላይ ያለው ገመድ ነው የሚለው ገመዱ ያያዘው ክንዱን እንደሆነ ይነግራል ይሄ ክንድ ምንድን ነበር ስትል ጭን የሰበረበት ሁሉ ጊዜ አማኝ የሚጠጋው በጠላት ላይ ኃይል ያሳረፍክበት ፓርት ነው ጸባይ ይሄ ከሆነ እሱን ይመጣዋል ቅንነትህ ከሆነ እሱን ይመጣዋል ጸሎት ይወትህ ከሆነ እሱን ይመጣዋል ክንዳችሁ ያልሆነ ፓርታችሁ በጠላት አይፈልግም ሁሉ ጊዜ መንፈሳዊ ጦርነት ማለት ዝም ብሎ መወራጨት በቃ በልማድ ቸርስን መጣ ያገኛውን የሚመሳሰል አይነት ጭወት ዝም ብሎ ማስቀጠል አይደለም ክንድህ ያለበትን ቦታ አወቅ ኃይልህ ያለበትን ቦታ አወቅ ሁሉ እኔ ጋር ያለ ኃይል አንቺ ጋር አንተ ጋር ያለው እሷ ጋር ይሄን ግን ያለ ኃይል ደሞ ይሆነ የለም ሁሉ ውስጥ ምን አለ የራሱ የሆነ ሰክሬት አለ አንዳንዱ ሲናገር ኃያል ነው አንዳንዱ እንዲሁ ሲገኝ አንዳንዱ ሳይላችሁ ዝም ብሎ ምን ማለት ቸርች ውስጥ ፕሬዘንሱ አንዳንዱ ቁጣው ራሱ ኬክ ነው እርጎ ነው ተለምኖ እንኳን ዲቁጣ ያዋጣል አሜን አሁን ረሳኝ አንድ ነብይ ነበርና ትንሽ ከበጥ ያረጋዋል እና ሁሌ ፕሮግራም ሰዘኝ ናስቲ በለን ይለኛል ናስቲ ጨፍጨፈል ይለኛል ማለት እንደፈለኩ እንድናገር አስቡ ይጠራኛል እኛኮ በቃ ብንን ያለኛል በቃ ታጣ ስታሳይ ማስለ ደስ ይለናል ሲናሃና ከጥቀጥል ይላል እንዴት ጌታ ይረዳው ነው ላል ከጥሎ የኔዱላ እንዴት ቢጣፍጥ ነው ማለት ክብር ለእግዚአብሔር ይሁን ሃሌሉያ አያችሁ ሁሌ በህይወታችሁ ላይ ክንዳችሁ ነው ቆ የቱ ጋር ነው ክንድ ሁሉም ጋር እንደበረታ ተስ እግዚአብሔር ኃይልን የሰወረበት ቦታ አለ ለራሱ ለሶምሶን ኃይሉን አይታችኋል ጸጉሩ አካባቢ እንዳታስነኩ የሚል ንግርታለው ትንቢታለው ብዙ ነገር አርገውት አስራውት ምናምን አርገውት ያልቻሉትን ያንን ኃይል ያለበት ቦታ ሲነኩት ግን ተራ ሆነ ይላል ሁሌ ተራ ምትሆኑበትን ፓርት እወቁት በህይወታችሁ ኃያል ያረጋችሁ እሱ ነው ሲወሰድ ተራ ከሆነ አስመልሰው ብርታቱ እሱ ጋር እንደሆነ ማለት ስለዚህ በአዳዲስ ሁለት ገመድ አስረው ወደ ጥላቶቹ እንዲወስዱት አንድ ነገር ነገራቸው ይሄ መንፈሳዊ አሰራር ነው በደም ሰውኝ መንፈሳዊ ኃይል የመንፈሳዊ ጦርነትን ሳስተመር በመጀመሪያው ቀን ላይ ምን ብያለሁ መጋደላችን ከማጋደልም ከስጋና ከደም ጋር አይደለም ሲለን ለዚህ ለመንፈሳዊ መጋደል የመጣ ኃይል ስጋና ደም ለምታበት ካልክ አይሰራ ለምሳሌ በመንፈስ የተገኘን ቅባት ከወንድም ጋር ልፎካከረበት ካልክ ለዛ ስላል ተሰጠ ይሰራ አመድ ነው ተቆም አታዩንል ለዛ አልሰራ ንጉስ ሆኖ ካህን መሆን ሲያምረው በለምጥ መጣ ለንግስና ቅባት ይሰራበታል ሰውየው የክህነት የሚጨመር ሲል የማይደብቆ ቦታ እውነቴን ነው ብብቱ ስር ቢሆን ለምጹ ለካህን ማያሰ ደብቆ ይኖር እንዳይደብቆ አርጎ የማይደበቅ ቦታ መጣው ክህነት ሲፈልግ የተሰጠውንም ምናጣ ንግስና አጣ ብዙ ጊዜ በህይወታችሁ ላይ ስትሬንግስ ፓርታችሁን ለተሰጠለት ትግል ካላዋላችሁት ለሌላ ጉዳይ ሺፍት ካረጋችሁት ተጠቃላችሁ እንደዛ አይነት ችግር ያለባችሁ ሰዎች እግዚአብሔር ጠቢብ ሰው ጓደኛ አድርጎ ይስጣችሁ አሜን ዳዊት የተረፈው ባቢጌል ነው እንጀራ ለመነ ሰውየው ሰደበው ይሄ ከጌታ የሸፈተ ማንንም በቃ ይሆነ የሸፈተ ጫካ ይገባል ስለዚህ እኔ እንጀራዬን ለሽፍታ መስጠት ምን በወጣኝ ብሎ ሞቅ ብሎ ሰደበው ዳዊት እቺን ሲሰማ እኔ ሸፍታ አለ እኔ ገና ጻን ይያለው ያለው በድረስ ቁጥር አንድ የከተማው ያለም እንደው የዚህ ያይ የሲዝኑ ነብይ ሰባት ረጃጅም ወንድሞቼን ዘሎ የቀባኝ እኔ
እስራኤልን እሱን ጨምሮ ንጉሱን ጨምሮ ከጎልያድ ዛቻ ፈንክቼ ያስጣልኩ እኔ ዱርዬ ወጥን እንምላችሁ ቅባት ከዘለላቸው ሰዎች ምላስ ተጠብቃችሁ አሜን ምንም ስለናንተ ሲያወሩ ተራ ማትረቡ ምናማ መሬ ለመሬ ሲጎትቷችሁ አይሰቀጥላችሁ አንድ ሰሞን ጽሉ እንዳላደረጋችሁ እንዳላተረፋችሁ በዚህ ጊዜ ዳዊት አግሬሲቭ ሆነና እናሳየው እንዴ ብሎ ሊፎካከራል ሰይፉ መዘዘና ከቤቱ አንድ ወንድ ከተረፋል ምክንያቱም ዋና ወንድ ከተሳደበ ትንንሾች ወንዶችም ምርት ተሳዳቢ ስለሚሆኑ ጨርሳለሁ ብሎ እየጋለበ ሲሄድ the speed of wisdom መንገድ ዘግቶ እውነቴን ነው በንዴት የሚሄድ ንግግራችሁ እንዲህ ለመርቃችሁ ንዴታችሁ ላይ ጠብቆ የሚመጣ መንፈስ ያገኛችሁ አሜን ማለት በኋላ የምትጸጸቱበትን ነገር ከማድረጋችሁ በፊት መንገድ ዘግቶ ፕሮቴክት የሚያረጋችሁ እሳት ያገኛችሁ ይህ በጣም ወሳኝ ነገር ነው ሃሌሉያ እና ተናዶ እየገሰገሰ በሄደበት መንገድ ላይ መንፈስ ቅዱስ አቢጌልን ቀሰቀሳት ድረሽ ያላት ገባችና እንዴን ሰይፍ የመዘዝከው ምን ልትሆን ነው መቼም እንጀራ ለምኝ ስለከለከለይ ልገድልበት ነው ብቻ እንዳትለኝ ያለች መስለኛል በዘመኑ ቋንቋ ቢሆን መቼም የእግዚአብሔርን ጦርነት ተዋጋበት ብለን በሰጠነህ ቢላዋ የራስህ እንጀራ ስላጣ ልትወጋበት ብቻ እንዳይሆን እግዚአብሔርን ሰይፍ የሰጠህ የራስህን ጦርነት እንድትዋጋበት እንጂ ራስህ ርቦ ጠይቀ ስለተከለከል ተናደም ትበቀልበት አይደለም ስትለው ከዚህ ክፉ ነውር የጠበቀኝ ያምሮሽ ለካየ ከንዴቱ ጀርባ ትልቅ ነውር ሊሰራ ነበር ያንቀሳቀሰው ነበር the spirit of wisdom ማhall ላይ ገባ እኔ holy spirit ገባ በየነ ማምነው አንዳንድ ሰዎችን በመንፈስ ያንቀሳቅስላችሁ ኖ ብሎ ብሎክ የሚያረጋችሁ ክብር ለእግዚአብሔር ይሁን እንዴት መታደል ነው ሃሌሉያ ስለዚህ ይሄን ሁሉ ያመጣውት ወንድም ላይ አይሰራም እንት ላይ አይሰራም ያልኩት ለመሰላችሁ ሶምሶን ኃያል ነው ይህ ኃይሉ ግን እስራኤላዊን መግደል አይችልም ፍልስጤማዊ ከሆነ አስራው ራሱ ይበተሳል እስራኤላዊ ላይ ግን ነፃ ወጥቶ እንኳን አይችልም እግዚአብሔር ይንቀባት ያስቀመጠው ማን እንዲመታበት ነው ፍልስጤማውያንን ነገር ስለፈለገ ነገሩ የሌለባቸው ጋር አይሰራም ይቀባት አይሰራም ቅባቱ አክቲቭ የሚሆነው ነገር ያለባቸው ጋር ስለዚህ ምን አለ እናንተ አትግደሉኝ እንጂ አለ የተቀቡ ሰው ትልቁ ጣላት ማን ነው ካልከኝ ከህንዱ ቃኖስ የሚወጣ የምትሉት እነሱ ሰው ያይቻው አላቀም እና ግን በተለምዶ ምን ይሏል አይደለ እሱ አይደለም የክርስቲያን ኮሚኒቲ ነው የክርስቶስ በትንትኗ ከወጣ የውጪው መከራ በስቶባት አይደለም የገሃነም ደጃ ያቆማት ግን ከወንጌል ወጣ ዝም ብላ ስትነታረክ ግን እሳቷ ነው ከባዱ ማለት ለዚህ ነው ጳውሎስ ስትነካከሱ እንዳትሉ እንዳትጠፋፉ ካለ ከውጭ የሚያጠፋቸው ኃይል ለማትስጉ ቢፍሪ ጠላት ሰባት ጥፍ ጠላት ቢሆን ስኩዌር ቢሰየጥን አያጠፋችሁ የትኛውም የገሃነም ደጅ ከተልኮ ሊያበርድህ አይችልም ካጠፋ የሚያጠፋ ይሄንን ኃይል ላልተሰጠለት ፐርፐስ ስትቀለብሰው ግን ተጠፋለ ስለዚህ እናንተ ብቻ ምን አታርጉኝ አትግደሉኝ እንጂ በፈለጋችሁት ገመድ አስራችሁ ለነሱ አርጉኝ ስጡኝ ማለት ነው ሰለ አስራችሁም ቢሆን ግሬሱ ፈንክሽን ወደሚያረግበት አሜን አስገቡኝ አለ እዚህ አይሰራም የሚሰራ ቤት ነው እዚህ ነዛውኛም አይሰራም እዛስ ታስረን እንደሆን በገባ አሜን ነው ወይ ይሰራል በቃ አንተ ጋር ያለ ቀባት ፈንክሽን ወደሚያረግበት ቦታ ያንቀሳቅስ አሜን ዋ አሜን ለምሳሌ ሁሌኛ ጋር ሆነ አይደለም የተምሂድ ግን ወደምትሰራበት አሜን ይሰራል ጌታ አሜን ደስተኞች ነን አሜን ናቸው ሄደ ግን አትውደቅ ሄደ ጭንጭናቸውን ስበር አሜን ነው ወይ ክብር ለእግዚአብሔር ይሁን ሆሊ ስፒሪት አብሮ ወደሚሄድበት ይት መንፈስ ቅዱስ አብሮ አለ ወደሚልበት ቀጠና ሄድ ክብር ለእግዚአብሔር ይሁን ስለዚህ አሰሩና ሰጧቸው ይላል ፈንክሽናል ወደሚሆንበት አትሞስፌር አስረው አስገቡት
بزي كزي غير ماچوم منفس قدوس سياسروت يالمطا منفس ليلا تامرو يسو يايتالن بلا اندغنا ሁለት አዲስ ገመድ لمثلا አውቃቹ ነው ባሮጌ ገመድ አስራቹ ያስጨረሳቹ እንዳይሏቸው አዳዲስ ገመድ ይሄው ገመዱ ይያሉ እንደውም እናንተ ግዙና አምጡ ምኑን ገመዱን አዲሱን ነው ነው መጣላችሁ ደናርገው ገምደው ጣንጣማው አስራው ወሰዱለት ልክ ቦታው ጋር ሲደርስ ይገርማቸው as the same time holy spirit ወረደበት መንፈስ ቅዱስ የሚባል ስለአለ አይሰራባችሁ የናንተ ጸጋ ፈንክሽን የሚያረግበት አትሞስፌር ላይ ሲያገኛችሁ ግን እመኑኝ ምንም ይሁን እድሜያችሁ ምንም ይሁን ብስለታችሁ ምንም ይሁን ስማችሁ ይወርድባችኋል አሜን መጻሙኑ ታሰሩ ኪሳችሁ ይምላ ምግደልም ሰው ይቀበላችሁም አይቀበላችሁ ነገሮች ምውበታችሁን ይስጧችሁም አይስጧችሁም ወዳጆቼ አትሞስፌሩ ስትገኙለት ሆሊ ስፒሪት ይወርዳል አሜን ሰዓቱን አለማጥፋት በጣም አስፈላጊ ነገር ነው ፋይናሊ ሰዓት እንደበላው ፈትል አሜን ከጁ ላይ መንፈስ ሲገባበት ኃይሉ ክንዱ ላይ ሆነ እዛ ጭን ሰብሮ ይለ የሰበረበትን ክንድ ነው አስረው ይወሰዱት የተጠቁበትን ፓርት ነው ይወሰዱት በህይወታችሁ ይሄን የሚያሳየው ጠላት የተጠቃበትን ጉልበታችሁን ፈልጉ በማንበባችሁ ከሆነ የመጣው ልታነቡ ስትሉን ግልፋችሁ ለአነቡ ስልን ግልፈ ይመጣል ነው ንቃ በረሮ ያኘክም ቢሆናል በቃ መንቃት አለ ተወት ተወት ያረጋልን ቦታ ብዙም ተካተስተው አብዛኛው ሰው ቀለል የሚለው ትምርት እንኳን በጣም ይገባቸው ነው የሚያጠመስ ልጆች የሚገባሽም አገባሽ እኮ የማይገባሽ በነሱ አምሮ በአክቲቭ አምሮ ጥና ስር ጀመር ነቃ እንዳልክ መጀመር ያለብህ የከበደ ሰብጀክት ላይ ከዛ ዛል ስትል ወደ ቀለለ ይላል ሰመራይ ሳረጋለ ማለት ልክ እንደዛው መንፈሳዊ ጦርነት የመንፈስ ቅዱስ እሳት ወደ እናንተ ሲመጣ እንዳታባክኑት ከፈለጋችሁ የሚሰራ መንፈስ ባለበት ያለ ስራ ዘመናችሁ እንዳይበላ የምትፈልጉ ከሆነ ኃይላችሁ ያለበትን ቦታ እወቁ መንፈስ ቅዱስ አክቲቭ ሆኖ ከእናንተ ጋር ተግባራዊ ህይወትን መፍጠር የሚጀምርበትን አትሞስፌር እወቁት ከዛ የሃያ ጭንቅላት አነሳ 1000 ሰዎችን ገደለ ከዛ ምን አለ ሺዎችን ጨረስባቸው proud በምን ባያጭክ ይሄ መንፈስ ይመጣ ክላሽ ያስፈልግ ጦር ያስፈልግ ምናምን ያስፈልግ በቃ እጅ የገባ ሁሉ ይጠቅማል ሶሻል ማወራ ምንም ይሁን ከመንፈስ ጋር እምትነካው ነገር ውጤት አለ ይሄ ለአገልጋይ ብቻ ነው በመንፈስ የምትጀምሩት ቢዝነስ ሺያ በመንፈስ የምትናገሩት ንግግር መደመጥ ይፈልጋል በመንፈስ ስትቆሙ ትውልድ ይከተላችሁ በመንፈስ ሆናችሁ የምታረጉት እንቅስቃሴ ሁሉ መለኮት አለሁበት ይላል ክብር ለጌታ ይሁን ከዛ ቀጥሎ ያለው ታሪክ በጣም በጣም ያስገርመኛል ይሄ ሲዝን የሚያቆ በመንፈስ ኃይል ምሪት ራሳቸውን ያስለመዱ ሰዎች ሁሉ ጊዜ አመር ይደፋሉ አመር ይደፋሉ ሺውን ከገደለ በኋላ እዛው እዛው ቁጥሮች ላይ ወዮ ይላል ዋት እኔ ላለሁ ሺ በሺ ገድዬ ሺ ጊዜ ሺ ላለሁ እንጂ ያያ መንጋጋጥዬ ወዮ ብላለሁ አመድ መድፋት ማለት ነው የቅድሙ ስራ አላሳበጠው ጠማኝ ወዮ አሁንም እሳት ይፈልቀዋል ያይ ሌላ ወንፈስ የተመስለ ሰለባ ቡሊክዳን ውሃ ነው እውነት ነው መተህልኝ ምን አርጋለሁ ሺዎችን ጨርሻለሁ አሁን ምን አረኩኝ ጠማኝ ስለዚህ በነዚህ ባልተገረዙ ሰዎች እጅ ምን ልሆን ነው አይና ቆሬ ነው ይስምቦት ያለው እባክ ጠማኝ ማለት የርካታ ጥረት አጋጠመኝ የኃይል ጥረት አጋጠመኝ በዚህ ከቀጠልኩኝ ባልተገረዙ እጅ ማለው እወድቃለሁና አቤቱ ሲል አለት ከፈተልኝ ክብር ለጌታ ይሁን ከዛ ያን ስፍራ ምን ያለውላል አይናው ክብር ለጌታ ይሁን የኃይል ታድሶ ሆነ ወዳጆቼ ይሄንን ሁሉ ያሰላስሉት በህይወታችሁ ከመንፈስ ቅዱስ ጋር በቃ ሁሉ ጊዜ ስትመረቱ ብርታቱ ተስፋ እንዳያስቆርጣችሁ የነገውን ጥማት እንዳያስረሳችሁ
رصا عندك أرمو مسلوت يميل تاريخ مزيسو يلال متملكة دوت أي أجو يونا سيستم عبلاشتو قل عندك أرمو ندمي هون مسلو سلازي ألهونم كليت دروكو جوانو شي قلو أهونم تأماني لال ساقو راس لاجتو أهيلن أغنيو طبقو مطاو لمن فسك الدوس أكتيف لهونة إلتاوي مغنيت تكرت ياتان جزي بتقلات إج مودك يجمرني بتكن ياك أنمي هونو سلازي رساتي لن نجركواتشو كما سوياتشو نايت هذا ساتن نايت أفا موسين ملكوت آن دلتنا أدن داتا تفوتال إكزابير ياندال سو إن دياندال تفك أدلت ياندلوتن قلوال سو ليات أفا سلمي چلغن ملكوت يملكوتنو إن دايت أفا متأبك إمانو ينانتنو إيه يلتو ملكتاتشو نو كولا جيتا يخونت